نجاح بعندنت ودسكيت. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد صلى الله عليه وسلم. ودنا يتكبرات جوه يا نجاح ميديا بتسبوك هتون دموك جوه لاتشون مسلام بيا لهم يجمرنو بروغرام نبر إن شاء الله تنانتنا عهون دمو كفرولة تنجان إذن لاتشو كربانان كأمو ياسمين قراماتنا إن شاء الله كترار بفيت من الناتر كميل سلسلة برنامج جمرانان إذا إن شاء الله نتبوشن أسوق أشواله. يبقى لفوت لما استوسع كل كرم جابش كم كر عندهم يكونوا متشكر يميلون نتبوشن برو معتنو. إذا روتشن نتبوش دكموم تكرني يا مكنة تشين من دنو تدار لمعز. عندهم دكموم ليلوتي بيتسب عبالتنا قدرن يوشن بتملكة كتلار بوهلا يعلن جنونات مني مثل يميلون المعتنو إن شاء الله بسوستين درجة دكموم يه من دنو جلس النتيم يبارون نجر. ببالنا بميست مكاكل بيت انروش مكاكل يعلو قلس النت اسكامن تقدرس مهرا اللبتي ميلو مالت نزي نقروش نانس هالماتل ان شاء الله نقري امو ياسمين يمي جمراونات بن ورانش ياما طوالو مالتنوم نسوم تككلن يا مكنيات يا مالت تداري من يزبت مكنيات لمن دنو يميلو تياكي بتقبيو منقرسكي مرارة هاللبن كاسميت انصار لمازدات مالتنو بزوج تدار يمسار تالو يفتالو تولو مالتنو بس ميتنا بقونا تنجا بزلاك تدار مكاكلة لونا كرت نشي على مرات شكرا لنا اسكي براسش فهم ويدمو بترداش بتمن قد ان شاء الله تسردين الدنو ستشارلو مالتنو يو مجمرت شيئا لشاء الله. السلام عليكم ورحمة الله وبركاته. ان شاء الله وندم يجوني دي اقرب كلين حساب ياو بدنا بلا من جلس لمن دنو من ناقة ومين لو تيجيو يمن ناقة والله الزوجل بحال المنقد زرعتش من النا بزا عندنا التعمر ينبي صلى الله عليه وسلم ومتن دي بزا إن بدنا بزو مكانة مكانة تشالوت وأنا وكن أني ما سبوا كحرام راس اللي مقطب بق كحرام راس اللي مقطب عند سيد ويدا مو عند ولد ما نبصو كملها كده تا ما يكرر نكرر نفس الميت بقى كم التايو نكرر بفزو من الوقت بنيا ما مننا هيتشالم ويدا مو قدام مقبض هيتشالم قدام كل جبهة بس تكرر ميون نكرر على اللهم سو نهنا هي نكرر كستال يعني نكرر يفلك بتششك ويفلك بقى أدمي لذا قد كده رزا يجد مقبض على لبك متى جوا لهم يجد مقبض سلا لبس هايون ميون إنسو ستابينه متى جوا نعم من جوا راتشنن كارم لمت أبك نو من ناقبه بمجمرة مالتنا دمو بمن ناقبه بس هذا تجا جميل كان إن شاء الله أول ما وصل من ناقرود سوت يا جبوا قماش إيمانه يتمول له هنا بترفه دمو الله ما لم من يلعب مالتنا ما الله أعلم بتوصل من قبلها إن شاء الله ياو بمان ينت يتكش هشو حس وشالو تدار يمن يزو الله سبحانه وتعالى سلازم بحلال من قدر متأمر سلال لبن بلاس تقمو هذا المنقد ما درك سلال لبن بقى هرا يان النقر كو هرام لبن نارقو لن يوين جلو نقر كن يان النقر بهلا سلال لرقنو لن يوين دنو حسناتنو تصعف اللي نيالو سبهوال حرامو ينبرو ود حلال سيكير اتفاجرالو اتفاجرالو ياتون انيا نفسيات جنن كحرام نقر عرقانات الله بمفلقو منقر سنكين عندين الله سبحانه وتعالى دستال دمو لزالمو شلمات هلن يا شلمات من دنو عجر من دالو بنقرات شلي عند سو حرام نقر كتلار بفيت عدرقو ميدستي اللي ميزادت بيهون انجمالة مثالي زموت عدرقو يتزادت سووش نقرو بدلنا بقى راسه شون ده بدلنا ميكو تروس ما أتري. أبزاني أو شو زيكا مالسنا و يعني أجر بقى على رجله يمزم مره ده يك أوشنا بقى مياس تسسته. ما بس كاستس كلام سكند تون. أو بقى يمزم مره ولا رجله كسوقات تجينت شيء بنا بالله بقى منا من يلو نجاروش يانا نجارس كم تاجين يلو نجار بتأني وقهل. أو بقى بلبل ميلس ميت على دم بتأني زوجار إيه هي نجار يزن جزي بتأ. يا نجار كن كهونة بحالا بقى دنقطين أتأت وانجل ويني أتركك أو بقى وانجل يوانجل يبدلني نسميت راسني متلا سميت أبزانيه سويش راسو
ራሳቸውን የማጥፋት ሁላ መንስኤ ሊሆን ይችላል። ራሳቸውን የመጥላት ከአላህ የመራቅ ይሄ ሁሉ ምንድን ነው? ከባድ ወንጀል ስለሆነ ነው። ይህ ሁሉ ራስን ያሁን ተቆጣጥሮ ደግሞ ወደ ሐላል መግባቱ ደግሞ በጣም ትልቅ ትግል ነው፣ ከነፍስያ ጋር ማለት ነው። በጣም ከባድ የሆነ ነገር በተለይ በነገራችን ላይ ወጣቶች ወደዚህ ነገር እንደው ለመግባትም እየከበራቸው ያለውን ነገር አንደኛ በጣም ከነፍስያ ጋር ያለው ትግል ከብዷቸው ይመስለኛል። የተለያዩ ምክንያቶች ሊኖራቸው ይችላል። በኢኮኖሚ ሊሆን ይችላል። ባለፈው አንስተነዋል። ያ ነገር እንዳለ ሆኖ ነፍስያ ማሸነፍ አቅቶና ማለት ይቻላል። ይህ ግልጽ የሆነ ነገር ነው ማለት ነው። ግን እዚህ ጋር የሚያዙ ነጥቦች አሉ ማለት ነው። እዚህ ጋር ያው ለምንድን ነው የምናገባው ከሚለው ጋር ይጠቃለል ይችላል። የምንውልበት አዋዋላችን ነው ለዚህ ነገር። አዎ ጓደኛችን፣ የምናየው ሁኔታ። ለምሳሌ አንድ ሰው ጠቅለል ብሎ ከስራው ወደ ቤቱ፣ ከቤቱ ወደ መስጂድ ከሆነ ሸይጣንም እንደዚህ ደግሞ መንገድ ላይ ያሉ ሴቶች በተወሰነ መንገድ ነው ሊፈታተኑት የሚችለው። ያ ልጅ ግን ከስራ በኋላ እስቲ ወደ ኳስ ቤት ልግባው፣ እስቲ ከጓደኞች ሻይ ቡና ልበል እያለ ሀታ ባለንበት በሀገራችን ኮንቴክስት ማለት ነው መዝናኛዎች እጥረት አለ መስለኛል። ብዙ ቦታ የምንሄድባቸው ቦታዎች ለመዝናናት ራሱ ለፊትና የተጋለጡ ናቸው ማለት ነው። ትንሽ ነው በወጣቶች አንዳንድ ጊዜ መፍረድ ይከብዳል። ግን እንደዛም ሆኖ ግን ነፍሳችን መቆጣጠር እንዳለብን አላህ ስብሃነ ተዓላ ደግሞ አዞናል። ካልቻልን ደግሞ መጾም እንዳለብን ያንን ነገር ለማድረስ ምንድን ነው አንተ ወደዛ መንገድ የሚያስደርሱ ወደዛ ቦታ የሚወስዱትን ነገሮች ማቋረጥ አለብህ። ወደዚህ ነው የሚወስድህ ምንድን ነው ያንተ አካሄድ ነው። ያ ልጅ አላህ በፈቀደለት መንገድ ራሱን ቆጥቦ እንደምንም ተቸግሮ ምንም ብሎ ወደ መስጂድና ወደ ኸይር ጓደኞቹ ቢሄድ ለዛ ነገር አይጋለጥም። ነገር ግን ያን ወደዛ ነገር የሚያጋልጠው ነገር እንትን ሚል ከሆነ ከተማም ተጣናለ በቃ የተገላለጡ ሴቶች ሀተ ራሱ ሙስሊም ሆኖ ራሱ ግራ የሚያጋባህ አለባበስ ነው የተለበሰ ያለው። አዎ ፋሽን እና አይደለም አንዳንድ ጊዜ አይደለም ወንዶችን ሴቶች ራሱ አጂብ የሚያሰኝ ነገር ነው አሁን ያለው መንገድ ላይ በቃ ሀቁ ይሄ ነው። ይሄ ስለሆነ በወንዶቹ መፍረድ አችልም እና በተቻለ መጠን አይናችንን ለመስበር በመስበር ነው። አዎ ምን አለ መሰለሽ አሁን እዚህ ጋር ቅድም ለማንሳት ሞክሬ ነበር ሀሳብሽን ላስጨርስሽ ብዬ ነው ማለት ነው። አሁን በጣም ከባዱ ነገር ማለት ነው መግባቱ ችግር የለም እሱ ሀላል እስከሆነ ድረስ የሚያስፈራ ነገር የለም ማንም ይገባል። ግን ከመግባቱ በፊት የሚሰሩ ስህተቶች አሉ። እነዛ ስህተቶች ደግሞ ሙሉ በሙሉ ትዳር የሚባለውን ነገር የሚያበላሹ ናቸው። ምናልባት ሐላልሽ ያልሆነችን ሴት በአካል አግኝተሽ መሳም፣ ኪሲንግ ሊሆን ይችላል፣ መተቃቀፍ ሊሆን ይችላል፣ መጨባበጥ ሊሆን ይችላል፣ ወይላ አኺሪሂ የተለያዩ ነገሮች አሉ። ያን የምታደርጊ ከሆነ ከትዳር በኋላም በጣም ከባድ የሆነ ሙሲባ እንደሚያመጣ የተለያዩ ዑለሞች ተናግረዋል። የተለያዩ ሐዲሶች ላይ ተቀምጠዋል። አንድ ላንቺ ያልተገባችን ሴት በሐላል መንገድ ማለት ነው የሷን ህይወት ለማበላሸት ሊሆን ይችላል፣ በስሜት ተገፋፍተሽ ሊሆን ይችላል። እነዚያን ነገሮች ማድረግ ይሄ ነገር በጣም ከባድ እንደሆነ ግልጽ የሆነ ነገር ነው። ዑለሞች በጣም በጣም በተደጋጋሚ የተናገሩት ነው። ግን በዚህ ሰዓት ደግሞ እንደ ቀልድ ይታየን ወጣቶች ጋር ከተማ ውስጥ በዓደል መግሪብ በዓደል ኢሻ ከተማ ብትወጪ የሚታዩ ነገሮች ያው እናንተ ስለማይፈቀድላችሁ ሴቶች አትወጡም። እኛ ወንዶች ግን በተለያዩ አጋጣሚዎች ስንወጣ መስጂድ ሊሆን ይችላል ለስራ ጉዳይ ስንወጣ በጣም የሚታየው ነገር ይከብዳል። ወጣቶች ጥንድ ጥንድ የሆኑ ተቃቅፎ ሴቶች ጋር ሲሄዱ እንግዲህ በጣም የሚያጅብ አንድ ጓደኛዬ ነገር ይህ ነገር ላጫውትሽ። ምን ይለኛ ጓደኛዬ የሆነ ካፌ ተቀምጬ ባለሁበት ሰዓት እንደዚህ ቲዩዩ ከኔ ፊት ለፊት ሁለት ጥንዶች ተቀምጠዋል። እነዚህም ጥንዶች ሙስሊሞች ናቸው። እሷም ሙህተሽም ናት፣ ተሸፍናለች፣ ተለብሳለች እና ሲሳሳሙ አየሁኝ። ማድረግ የነበረብኝ ነገር ምንድን ነው? እንደኔ እንደ አንድ ወጣት መምከር አለብኝ፣ መናገር አለብኝ፣ ወይ ደግሞ መጠየቅ አለብኝ ስለዛ ጉዳዩ ብዬ ቀጥታ ሄድኩኝ አለ። ሂጄ እነሱ ጋር ተቀመጥኩ። ሰላሙ አለይኩም ብዬ ዘየርኳቸው። በመቀጠል አንድ ጥያቄ ጠይቃችሁ ቅር ካላላችሁ በጣም በትህትና ጠየኳቸው አለኝ። ማለት ያን ነገር መምከር ስላለብኝ ስህተትም እንዳይሰሩ ስለፈለግኩ ነው አለ። ከዛ በኋላ ችግር የለም አብሽር ነው እንዳጋጣሚ ልጁም ትንሽ የሚታወቅም ልጅ ስለነበረ በሚዲያ በኩል በጣም ደስ በሚል ነገር አስተናገዱኝ አለ። እንዶ ቅር ካላላችሁ ለአንድ ጥያቄ ላቀረብላችሁ፣ እሱም ባለትዳር ናችሁ? በሐላል ተዛምዳችኋል? ተሳስራችኋል? የመጀመሪያው ጥያቄ ይሄ ነበር አለ። ግን የመለሱ ሊመልስ በጣም ያጅበው ነገር
አረ አይደለንም፣ ምንም አልተቆጣችሁ አልተቆጣችሁ ምናምን አላልኳችሁ። የመለስኩላችሁ መልስ ምንድነው? ታዲያ ሐላል ካልሆነች ለምን ተበላሸታል? ለምን ትናካታል? ምናባት ልጅ ሳይቅ ሊሆን ይችላል። ስሜትም እንዳለ ሸህዋም እንዳለ ሆኖ በጣም በተለሳለሰ መንገድ ግን እንዲረዱት ነገርኳቸዋል። ልጅቷ በጣም ደነገጠች አለኝ። መልስ እንኳን አልነበራትም። ዝም ነው ያለችው። ስታት እንደሆነ አምነዋል። ኢንሻአላህ እናስተካክላለን አሉኝ። በሚገርም ሁኔታ ግን ምን አልኳቸው አለኝ፣ በዚህ ሁኔታችሁ ከቀጠላችሁ ዘላቂ አትሆኑ፣ በቅርቡ ይህ ነገራችሁ ይቋረጣል አልኳቸው አለ። ከረጅም ጊዜ ቆይታ በኋላ በጣም በሚገርም ሁኔታ ሲነግረኝ ማለት ነው፣ አላመንኩም እኔ ራሱ። በዛ ግንኙነታቸው ቀጥለው ሁለቱም ተለያይተው እሷም ሌላ ባል አግብታ ተቀምጣለች አለኝ። በቃ አልዘለቀም አለ። ያቺ የተናገርኳት ነገር ደርሳለች አለ። አሁን ሳያቸው ራሱ ያቺ ንግግሬ በመናገር አልሐምዱሊላህ አልኩኝ አለ። እሷን መክሪያት፣ እሷን ነቅታ ከዛ ነገር ወጣለች አለ። የሚፈለገውም ነገር ይሄ ነው። ወጣቶቻችን ጋራ በቂ የሆነ የግንዛቤ ማስጨበጫ ፎርሞች፣ የተለያዩ መድረኮች፣ ፕሮግራሞች ያስፈልጓቸዋል። ወጣቶች ከትዳር በፊት በጣም ብዙ የሆኑ ትምህርቶች፣ ሙሐደራዎች፣ የተለያዩ የሆኑ ደርሶች ያስፈልጓቸዋል። ምን ታይዋለሽ ማለት ቤተሰብም እናት አባትም፣ እነዚሁም ደግሞ እናት አባት ጋርም ያሌሉ እህቶች ታላላቆቻቸው የሚነግሯቸውን ነገር መቀበል አለባቸው። ወጣትነት እሳት ነው። በጣም ብዙ ፈተና የሚደርስበት ጊዜ ነው። ቅድም እንዳለው ያቺ ያለችዋን ሰዓት ብቻ ነው እንጂ የሚያስቡት፣ ከዛ በኋላ ያለውን ጸጸት፣ ከዛ በኋላ ያለውን አደጋ ማንም ሰው አያስበውም። ከዛ በኋላ ያለውን መፈራረስ፣ ከዛ በኋላ ያለውን መሰባበር ማንም ሰው አያስታውሰውም። አንድ ሰው ከአንዲት ሴት ጋር ወይ ደግሞ ከአንድ ወንድ ጋር አብራ አድራ ስትለያይ የሚፈጠርባትን ስሜት እሷ ብቻ ነው የምታውቀው። በቃ ተጠቅሞ እንደ ተዋት ነገር ነው የሚሰማት። ትዳር ላይ ግን ከሆነ ነገ የሚሷ ነው፣ ዛሬ የሚሷ ነው። ምንም እንደዚህ አይነት ስሜት አይሰማትም። እንዲሁም ያ ነገር እየታደሰ ነው የሚሄደው፣ በፍቅር ሲሆን ማለት ነው። ያ ነገር ግን ወዲያውኑ ያ ጉዳይ ካለቀ በኋላ ጸጸት ነው። በቃ ጸጸት፣ ከባድ ጸጸት፣ በቃ ከባድ ጸጸት፣ ራስን እስከ መጥላት ድረስ የሚያደርስ ነው ብዬ አስባለሁ። በጣም የሚገርመው ነገር ልክ ነሽ። በጣም የሚገርመው ነገር ሁለት አባባሎችን ወይ ደግሞ ሁለት አገላለጾች በጣም ማርከውኛል። የመጀመሪያው አገላለጽ ማስቲካ በጣም ጣፋጭ ነው። ምናልባት ኦሪጂናሉ ማለት ነው፣ ፎርጅድም ሳይሆን ኦሪጂናሉ ማስቲካ ባናና ምና የተሻሉ ማስቲካ ማለት ነው። በምታላመጩ ሰዓት ጣዕሙ በጣም ረጅም ጊዜ ይቆያል። ያ ማለት አሁን እህቶቻችንን እያጣጣሙ ጥፍጥናቸው ቃላለ የሆነ ውበታቸው እንጅነታቸው ማለት ይቻላል። አዎ ያ እስከሚያልቅ እንትን ያደርጓቸውና በጣም ጥጥ ካደርጓቸው በኋላ መጨረሻ ላይ መሬት ላይ እንትን ያደርጓቸዋል፣ ይጥሯቸውና ይረግጧቸዋል። ያ ማለት ሲጋራ ማለት ነው። ሲጋራ ቀጥታ የመጣልኝ ነገር ሲጋራ ነው። ሲጋራ ተመጭዋለሽ እስከሚያልቅ ድረስ ነው። ካለቀ በኋላ መሬት ላይ ጥለሽ አንደኛ ሰዓቱን ታጠፊዋለሽ፣ ሁለተኛ ደግሞ አመድ ነው የምታደርግ ማለት ነው። የዑለሞች አገላለጽ ነው። በትክክል የዑለሞች አገላለጽ ነው ይሄ። ሱብሃንአላህ። እዚህ ጋር ምን ማለት ነው? እህቶቻችን መንቀት አለባቸው። እስከ መቼ ነው እንደ ማስቲካ ወይ ደግሞ እንደ ሲጋራ ወይ ደግሞ እንደ ሸኮራ እየተመጠጡ የሚጣሉት እስከ መቼ ነው? ልክ ነሽ። ግን በጣም እዚህ ጋር መነሳት ያለበት ነገር ምንድን ነው? በቃ አንድ እዚህ ጋር ይህን ርዕስ እንዳናሳት የሚረዘብ ስለሆነ እናሳጥረውና ምንድን ነው በቃ ይሄ ነገር እንዳይሆን የሚፈልጋት ከሆነ ከትዳር በፊት ምንም አይነት ግንኙነት አያስፈልግም። ኦኬ፣ እንሞካከር፣ እንኳኳናለን ወይ አንኳኳንም ወይ የሚሆን ነገር አያስፈልግም። በቃ ይሄ ነገር ደበቅ ሲል ነው ጉጉት የሚኖረው ማለት ነው። በትዳር ለትዳር የሚፈልጋት ከሆነ ለምንድን ነው ከትዳር በፊት ወስ የሚጠይቃት? ለምን? አንደኛም ያልተረዱት ነገር በሽታም አለ እኮ ከሚባለው በላይ ኤች አይቪ አለ። በጣም ብዙ አለ። እርግዝና አለ። እርግዝናው ደግሞ ሳይኮሎጂዋን ከመጉዳት አልፎ ቤተሰቦቿንም አንገት ያስደፍታል። አንድ ሴት ልጅ ማለት ነው አንድ ሴት ልጅ አላህ አይበልብንና አላህ ሁላችንም ይጠብቀንና እህቶቻችንም ልጆቻችንንም አላህ ይጠብቅልንና በቃ አንድ ሴት ልጅ አርግዘች ዲቃላ በሚባለው ማለት ነው በቃ ቋንቋ አው እንደዛ መባሏ ራሱ ለሷ ከባድ ነው። እንኳን ዲቃላ ተብሎ ባህላል እንኳን አግብታ ወልዳ
ሲፋቱ ከባድ ስሜት ነው እሷም የቃ እንዳለ ስብርብሯ ነው የሚወጣው። ያ 18 አመት ኮራዳ ነበረቻው የነበር ይያሉ የነበረቻው ባንድ ጊዜ 40 ምናምን አመት ሴት ነው የምትሆነው። በቃ ራሷን ነው የምትጠለው መጣል ፈልጋ ሳይሆን ሁኔታዎች እንደዛ ነው በቃ የሚያርጉ ማለት ነው። እና ዋናው ነገር በቃ በምንም ነገር ከምንም እና ከምንም በቃ በምንም ተአምር ከተዳር በፊት እንሞካከር ምናምን የሚባሉ ነገር በቃ ወንዶችም ጋር ካይምሯቸው ሊጣ ይገባል ሴቶችም ጋር ካይምሯቸው ሊጣ ይገባል። እስካሁን አልፏል ከሁን በኋላ ግላለው ሁላችን ልንነቃ ይገባል። በቃ እስካሁን አውቀንም ሳናውቅም በስሜትም በጓደኛ ግፊትም በአጋጣሚም ይሄ ነገር ተፈጥሮ ሊሆን ይችላል። በመጀመሪያ ደረጃ ያ ነገር እንዳይፈጠር ወደዛ ዓለም ይሄድ እዛ ደግሞ ከደረሱ አይሆንም ብሎ ማቆም። በቃ እሷ ባትመልስ ነገ እኮ የሚወድሽ ከሆነ ነገ ምኳይን ችለሽ ትጂበታለሽ ይተማ ትጂበት ማለት ነው። ስለዚህ ይሄንን ማሰብ ነው አላህ አለ ኢንሻአላህ። በዚህ ጉዳይ ላይ ብቻ ያው ሰዓት ይገደን ስለሆነ በነገራችን ላይ ያነሳን ያለው ነጥብ ወላሂ በጣም በጣም ወሳኝ ነጥብ ነው። ሁላችንም ቤት የሚያንኳኳ ጉዳይ ነው። እናባት እኔ ጋር አልመጣም አሁን እኔ ተቅይ ነኝ አሁን እኔ ምንም አይነት ነገር አይደርስብኝም አይባልም። ሙእሚን ሙስሊም ከፊትና ይረቃል። ገና እንደውም ደጃል እዚህ አካባቢ ታየ ከተባለ እንኳን ሽሹን የተባለው እንጂ እኔ ተቅይ ነኝ ብላችሁ ተጋፈጡ አልተባለም። በየትኛውም አጋጣሚ በየትኛውም ቦታ ይሁን ምንም አይነት ችግር ፊትና ከፊታችን ሲጋረጥ ከዛ ነገር ለመራቅ መሞከር አለብን። ሙስሊም ብልጥ ነው ይህን ነገር ማድረግ ይኖርብና ማለት ነው። ኢንሻአላህ እንዳጠቃላይ ያነሳናቸውን ሀሳቦች ደግማችሁ ኢንሻአላህ ደጋግማችሁ በማዳመጥ ጥሩ ሀሳብ ወይ ደግሞ ጥሩ ግንዛቤ ተወስዳላችሁ ያስባሉ። ወደ ሁለተኛው ነጥብ እንግዲህ አጥራጥራ ገን ኢንሻአላህ ቀጣዩን እናቀርብላችኋለን። ሁለተኛው ነጥብ ምንድነው? ሌሎች የቤተሰብ አካላቶች እና ጓደኞችን በተመለከተ አላቃችን ከነሱ ጋር ያለን ግንኙነት ምን መምሰል አለበት? ቤተሰብ የኛ ትልቅ የሆነ ግርማ ሞገሳችን ወይ ደግሞ ዘውዳችን ነው ማለት ነው። ያ ማለት ግን አንዳንድ ጊዜ ወደኛ ተዳርደሙ ስንመለስ ወደ ውስጣችን ስንመለስ ቤተሰብ ማስገባት ያለብን ቦታ አለ። ቤተሰብ ደግሞ አንዳንድ ጊዜ እኛ ተዳሩስ የማይገባበት አጋጣሚ አለ። ያው ይሄ ለማለት የፈለኩት ቤተሰብን ያገለልኩ ደግሞ ቤተሰቦቻችን እኛ ላይ መወሰን መብት የላቸውም ያልኩኝ አይደለም። ሁሉም የራሱ ተዳር አለው የራሱ ቤት አለው። እዛ ቤት ላይ ደግሞ መወሰን ያለብን ነገርና ማድረግ ያለብን ነገሮች አሉ። ብዙ እህቶችም ብዙ ወንድሞችም በተለይ አረቡ ዓለም የሚገኙ እህቶች በመሴጅ በተለያዩ ነገሮች ይጽፉ የምናስተውለው ነገር አለ። ብሮቻችንን ወደ ሀገር ቤት እንልካለን ወደ ቤተሰቦቻችን እንልካለን ግን የለፋንበትን ገንዘብ የኛም ገንዘብ ነው በማለት ያጠፉብናል። አንዳንድ ጊዜ 100-200 ሺህ ብር አካውንት ውስጥ አስገብተን ምንም አናገኝበት አጋጣሚ አለ። የኛ ገንዘብ ነው የልጅ ገንዘብ ነው በማለት ያጠፋሉ እና እንደዚህ አይነት ነገሮች አሉ። ግን አሁን ወደ ዋናው ትዳር ስንገባ ግንኙነታችን ምን መሆን አለበት ቤተሰብ ጋር የሚለውን እስኪ ኢንሻአላህ እንወያይበት። ያው በመጀመሪያ ደረጃ ከቤተሰብ ጋር ያለው ግንኙነት ስትል አሁን እንዳልከው ሁሉም የራሱ ሚና አለው። አንተ እዚህ ለመድረስክ ቤተሰቦች ትልቁን አስተዋጽኦ ያደርጋሉ። ቤተሰብ መቼም ይሁን መቼም ስላንተ ጥሩ ነገር ነው የሚያስበው። ትዳር እንዲበላሽ የምትፈልግ ወይ ደግሞ ትዳር እንዲበላሽ የሚፈልግ ቤተሰብ የለም። ነገር ግን ባለማወቅ እጃቸውን እያስገቡ አንዳንድ ቤተሰቦች ትዳራቸው ማለት አንዳንድ ባለትዳሮች እንትን ይባላል የሚሉ ቤተሰቦች አሉ። ግን ሁሉንም አኳያ ሴት ልጅ በተለይ ደግሞ ይሄ ነገር ክፍተት የሚፈጠረው በሴቶች በኩል ነው። በቃ አብዛኛውን ነገሯ በጣም ግልጽ ታደርገዋለች። በቃ ከገባሽ በኋላ ብዙ ነገሯን ማድረግ ያለባት ከባሏ ጋር ነው። በቃ በማንኛውም ነገር ላይ ማድረግ ያለባት ከባሏ ጋር ነው። ለእናቷ ቦታ አላት። ለሁሉም ሰው ሀቁ መስጠት ነው ባጭሩ ማለት ነው። ያኔ ይስተካከላል። አዎ፣ ለአባት የሚገባውን ሀቅ መስጠት፣ ለእናት የሚገባውን ሀቅ መስጠት፣ ለባል የሚገባውን ሀቅ ከሰጠክ ነገሮቹ ሁሉ ይስተካከላሉ ብዬ አስባለሁ። በቃ ነገሮቹ ነገር ሁሉም ነገር ለሁሉም ቦታና ጊዜ ያለው ይባላል እና እንደዛ ማድረግ ይመስለኛል እኔ። አዎ፣ ጥሩ ሀሳብ ነው ያነሳሽው። እዚህ ጉዳይ ላይ እንግዲህ ከተመርካፊዎችን በበለጥ እኛም ብዙ ሀሳብ መናገር አንችልም። ምክንያቱም
የቤተሰብ ጉዳይ ሴንሲቲቭ ጉዳይ ነው፣ በጣም ስስ ጉዳይ ነው። ምናልባትም ደግሞ ከቤተሰቦቻችን ኑረን ስንወጣ እንደዛው እንኳን ሆኖ ቤተሰቦቻችን እነሱ ጋር እንዳለን የሚቆጥሩት ስለሚሳሱ ስለሚያዝኑ በጣምም ስለሚወዱንም ጭምር እኛም ደግሞ አንዳንድ ጊዜ ማንረዳበት አጋጣሚ አለ። ቤተሰቦቻችን እነሱ የሚመክሩን ነገሮች እነሱ የሚያነሱት ሐሳብ አንዳንድ ጊዜ ያው እኛ ጋር ሙዳኸላ ወይ ደግሞ ጥልቅ ብሎ የገቡ ይመስልናል። ግን ያው ትንሽ ኦሬዲ ለኛ የሚጠቅሙ ነገሮች በማንሳት ሊሆን ይችላል ማለት ነው ኢንሻአላህ። ስለዚህ ነገሮችን ሰፋ አድርገን በማሰብ ኢንሻአላህ ጥሩ ግንዛቤ ነው። ቤተሰብ የሚናገረውን ነገር ጥሩ ነው ብሎ መቀበል፣ የሚጎዳውን መተው፣ የሚጠቅመውን መያዝ። እዚህ ጋር ሞት የምትወስነው አንተ ነህ። በትክክል በቃ ቤተሰብ ብዙ ነገር ሊል ይችላል አንተ ብዙ ነገር፣ ግን አንተ እዚህ ጋር ይሄ ነገር ለኔ ይጠቅመኛል ኢንሻአላህ ይዟለሁ፣ አይ ይሄ ነገር እነሱ መስሏቸው ግን ልክ አይደለም ብለህ የምጥለውና የምታነሳው ነገር አለ ማለት ነው። ኢንሻአላህ ወደ ሁለት የመጨረሻ ሐሳባችን የሚሆን ኢንሻአላህ ማለት ነው። እዚህ ጋር እንግዲህ ያው ትንሽ ከበድ ሊል ይችላል ጉዳዩ። ምንድነው የመጨረሻው ሐሳባችን የሚሆነው ማለት ነው ኢንሻአላህ? ግልጽነት። በቃ በዚህ ነው የምንዘጋው ማለት ነው ሐሳባችንን። ግልጽነት ራር ውስጥ ምን ያክል ዋጋ አለው፣ ምን ያክል ቦታ አለው። በግልጽነት ብዙ ነገሮች ይፈታሉ፣ በድብቅነት ደግሞ ብዙ ነገሮች ይበላሻሉ። ኢንሻአላህ እዚህ ጋር ይሄን ራስ ከጓደኛ ጋር ብናያይዘው ጥሩ ነው። ግልጽነት ግልጽ መሆን ያለብን ለጓደኛችን ነው ስለባላችን ነው? እስቲ ጥያቄው ለአንተ ለትዳር አጋራችን ነው። አይቀተን ባል ማለት ነው ወይ ደግሞ ሚስት እንደ ብዙ ነገር መቁጠር አለብን ማለት ጓደኛ የሚለው ነገር አጠቃልልሻለሁ እዛ ውስጥ ማለት ነው። ለምሳሌ አንቺ ባለቤትሽን እንደ ጓደኛም እንደ ወንድምም እንደ ብዙ ነገር አገሽ ጭምር ማየት አለብሽ። ያኔ ታገኘዋለሽ መልሱን እዛ ውስጥ። ለምሳሌ ጓደኛሽ ጋር ብር ሂደሽ የሆነ ነገር ሲገጥምሽ የምትናገሪ ከሆነ ወይ ደግሞ የሆነ ሚስጥር የምታወሪት ከሆነ እስኪ ተይውና ለባልሽ አውሪው፣ ለባልሽ አማክሪው። እስኪ ምናልባት ቤተሰቦች ጋር ሊሆን ይችላል አታ ራስሽ ውስጥሽን ያስጨነቀሽ ነገር ይችላል። ያው እዚህ ጋር ላቋርጥህና በትክክል ያልከው ነገር ትክክለኛ ነገር ነው። አሁን በጣም ችግሩ እየተፈጠረ ያለው በጣም የብዙ ባለትዳር ቤቶች እየፈረሰ ያለው በጓደኛ ምክንያት ነው። ሶስተኛ ሰው በማስገባት ማለት ነው። ቤተሰብ ቅድም ያለው ቤተሰብ ስለአንተ ጥሩ ነው የሚያስበው። መቼም ይሁን ቤተሰብ ለአንተ ጥሩ ነገር ነው የሚያስበው እንጂ መጥፎ ነገር አያስብም። ግን ጓደኛዬ በምን ያክል ነው ማቅረብ ያለብኝ? ጓደኛዬ እኔ ትዳር ውስጥ ምን ያክል ነው እጇን ማስገባት ያለባት? ገደቧ ምን ያክል ነው የሚለውን ነገር ማወቅ አለብክ። በቃ በምንም ተአምር ለባለቤትህ የምታወራውን ነገር ለጓደኛ ማውራት የለብህም። ጓደኛ እንደ ጓደኝነቷ ስለ ራሷ ስታማክርክ፣ አንተም ደግሞ በስሱ ስለ ራስህ ህይወት ትነግራታለክ እንጂ አሁን ሀታ ራሱ ከባላቸው ጋር የሚያደርጉትን ወንዶችም ከሚስቶቻቸው ጋር የሚያደርጉትን ግንኙነት ኤባቸውን እያወጡ እየፈተፈቱ በቃ ያስደስተኝም እንደዚህ ያደርገኝም ያስደርገኝ የሚባሉ ነገሮች ሰው ያሁን ጓደኛ ወላህ ላዚም ሚስጥር አይይዝም እንዴ? እሷ መቋጠር ያቃታትን ሚስጥርን የምን ቤት ነኝ የሚይዝላት ብሎ እኮ ያንተ ሚስጥር እኮ አደባባይ አውጥቶ እያለ እዛኛው ሰው ጆሮ ጋር የሚደርስበት ሰዓት ላይ ያለ ነው። አዎ በእርግጥ ታማኝ ጓደኞችም አሉ። ቢሆንም ግን በቃ በምንም ተአምር አንተ ግልጽ መሆን ያለብህ ለባለቤት ብቻ ነው። በቃ እሷ በቃ አንተ አይደለም ሚስጥርህን ይቅርና ማንም የማያየውን የሰውነትን አካላትን እኮ የምታየው እሷ ብቻ ናት። አንተም እንደዛው በቃ የቤተሰቦችሽ እንኳን ሀታ ለእናትና ለአባትህን የማታሳየውን አካልህን የምታሳየው ለባለቤትህ ነው። ስለዚህ እንዴት ለእሷ የደበከውን ሚስጥር እንዴት ለሌላ ሰው ሂደህ ትናገራለህ? ያው ደግሞ ለጓደኛ ለጓደኛ ለሚባል ማለት ነው። እና ለምሳሌ እሷ ጋር ስህተት ሊኖርባት ይችላል ካለማወቅ እያወቀች የሚሆን ያ ነገር ስለ ብቅ የሆነ ነገር ተጭኗት ያ ነገር ሊያስጠላት ይችላል። ያ ነገር ግን አንተ ቀስ ብለህ በሂደት በምክክር እያልክ መናገር ትችላለህ። እና አዎ ትዳር ላይ በመጀመሪያ ደረጃ ሶስተኛው ግን ማስገባት አያስፈልግም። ቀጥሎ ደግሞ
ግልጽነት ያስፈልጋል። መቶ በመቶ ግልጽነት ያስፈልጋል። በቃ በደም በርጉ በደም በርጉ ግልጽነት ያስፈልጋል። አተራሱ ባለቤትን የሚጠቅም ከመሰለክ ሌላ ሰው ራሱ ይነገረህን ነገር ለሱ መናገር ነው መናገር አለብሱ ለሱ የሚጠቅመው ነገር ከሆነ ማለት ነው። በሰራጋጣሚ ለምሳሌ በሰራጋጣሚ ወንድየው ወይ ደግሞ ባልየው የሆነ አንድ በጣም ምትወጥ የሆነበት ነገር በጣም ችግር የገጠመው ነገር ካለ ጓደኞቹን ሂዶ ከመማከር ለሚሱ ያማክራት ሴት ልጅ ብራህተኛ ናት መፍትሄ አጣጣም ታማክሯለሽ አይዞህ እንኳን ቀላል ነገር አይደለም ጓደኛኮ አንዳንዚ ምናባት ኩፉ ነገር ሊመክሩ ይችላል እንደዚህ ተበቀል ይሄን ነገር አድርግ ሊሆን ይችላል ሚሱ ጋር ሲሄድ ግን ያ ሐቢቢ አብሽር የችግርኩ ያልፋል ይሄ ነገርኩ ያልፋል ያ ነገር ባለችው ነገር ሊረጋጋ ይችላል ሸይጣን ተባርለት ትችላለሽ ማለት ነው። እንደገና ደግሞ እሷን ብቻ እንደሚያማክራ ስታቅ እሷም የበለጠ ፍቅሯ ይጨምራል። እሱም ደግሞ እሷን ብቻ የሚያማክር መሆኑ ስታቅ እንደዛው ፍቅሩ ይጨምራል። እሱም ለሷ ያለው አክብሮትና ፍቅር ይጨምራል። እና ዋናው ነገር በምንም በቃል አይደለ ግልጽ መሆን አለብን። ግልጽ መሆን አለብን። መነጋገር አለብን። በቃ አላንለ ቤታችንን እስር ቤት ሳይሆን በቃ የነጻነታችንን ማወጃ ነው ማረግ ያለብን። በቃ ቤታችን ላይ ቤታችን ውስጥ ህግ መብዛት የለብንም። ነገሮችን ቀለል አድርገን በመነጋገር እንዳይሳቀቁም ማለት እንደው እሱ ጋር ከተጋባው በኋላ ይሄ ነገር ባደርግ እንደው ይቆጠኝ ይሆን እናትና አባት ተማታረገውን ነገር ቤቴ ነው ብለህ ከወጣ በኋላ በነጻነት ማረግ አለብክ። አንተ ለሷ ነጻነት መስጠታለብክ እሷም ደግሞ ላንተ ነጻነት መስጠታለባት። ይሄ በዚህ መልኩ ሲሆን ያ ሰው ያ ወንድ ወይ ደግሞ ያቺ ሴት ቤቷን እየወደደች እየናፈቀች አታ ራሱ ሌላ ቦታ እንኳን ሄዳ ማደር እስከሚከብዳት ድረስ እሱም ራሱ እንግድነት ሄዶ አድሮ ሄዶ በቃ ቤቱን እስከሚናፍቅ ድረስ አለን እንዴት ነው የሚባለው አለማንዛዛት ነገሮችን ቀለል አድርጎ ማየት ሚስጥር ከባልና ከሚስት ውጪ ውጭ አለማውጣት ይሄን ያለው ነገር ኢንሻአላህ ውድ ተመርካቾቻችን ሐሳቦቻችን ኢንሻአላህ ባለፈው ክፍላችንም በትናንትናው ክፍላችንም ክፍል 1 በደንብ አድርገን አስረድተናችሁ ነበር። አሁን ደግሞ በክፍል 2 የቀረቱን ሐሳቦቻችንን ጠቅለል አድርገን እንግዲህ ካለ በመሃል አንዳንድ ቃላቶች እየተደጋገሙ ምናምን ሊሆን ይችላል እንግዲህ ትንሽ ለተስፋ እናረጋለን። አዎ ትንሽ ሐሳቦች የመደጋገም ነገሮች ተፈጥሮ ሊሆን ይችላሉ። ግን ያው እንደምትወዱት ሙሉ በሙሉ ደግሞ ኢንሻአላህ እርግጠኞች ነን ይሄን ሐሳብ ወይ ደግሞ ይሄን ፕሮግራም ይጀምርንበት ምክንያት የግንዛቤ ማስጨበጫ ዋናይ በዋናኝነት ነው ማለት ነው። ምክንያቱም ብዙዎቻችን ሶሻል ሚዲያን ተጠቅመናል በተለያዩ ነገሮችን እንመለከታለን ግን ግንዛቤያችን እየተቀየረ አይደለም። ያ ማለት በቃ ምን ሰራውን ነገር ያወቀን አይደለም በትክክል። ለዛም ነው እነዚህን ሐሳቦች አንስተን እኛ እንግዲህ እኔም እንደወንድም ሷም ደግሞ እንደህትሁና ኢንሻአላህ ለማማከር ያሰብነው ወይ ደግሞ ውይይቱን ያቀርብነው ማለት ነው። ኢንሻአላህ በቀጣይ ቀን ደግሞ ኢንሻአላህ በሌላ አርእስት ወይ ሐሳብ ይዘን እንመጣለን ማለት ነው። ኢንሻአላህ ፕሮግራማችንን አሁን ከወደዳችሁት ላይክ ማድረግ አትርሱ። መቼም አይከፈልበትም ሁላችሁም ላይክ ያረጋችሁ ወጡ። ከወደዳችሁ ደግሞ ቻናላችንን ሰብስክራይብ እንዲያደርጉ ለሌሎች ወንድሞቻችሁ እህቶቻችሁ መጋበዝ ይኖርባችኋል ማለት ነው። ኢንሻአላህ እስላማዊ ሚዲያዎችን በጋራ ሆነን እናሳድግ ይያልኩኝ። የዛሬው ፕሮግራሚን በዚሁ አጠናቅቃለሁ። ስላዳመጣችሁን ሁላችሁንም ከልባችን እናመሰግናለን። ሹክራን ለኩም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። النجاح በአንድነት ወደ ስኬት